ሰላም ጓደኞቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ የምንሰራው ኑድልስ ነው የምንሰራው። ኑድልስ ወይም እንዶሚ ነው የምንሰራው። ኑድልስ ለመስራት የሚያስፈልገው ሽንኩርት፣ ካሮት፣ ቃሪያ፣ የማያቃጥለው ቃሪያ፣ ይኸው እዚህ ጋር ቅመሞች አስቀምጫለሁ እና ድብስ ሮማን ሁሉንም የከታተፍናቸውን ወስደን ወደ መጥበሻ እናደርጋለን። በመጀመሪያ ዘይት እናደርጋለን እንዳይቃጠልብን ማለት ነው። ሁሉንም በአንድ ጋር እናቁላለዋለን። ጋዛችንን ቀንስ አድርገን እናማስለዋለን፣ እናቁላለዋለን ሁሉንም በአንድ ጋር። ይኸው ጋዙን በመጨረሻ ቅንስ አድርጌዋለሁ። ቀስ እያለ ነው እንትን የምንለው። እንዶሚውን ወይም ኑድልሱን ማለት ነው ለብቻው እንቀቅለዋለን፣ በውሃ ብቻ ማለት ነው፣ ምንም ሳንጨምር። ያንስ ጋር እናቁላለዋለን። ይሄው ግማሽ ማንኪያ የተፈጨ ነጭ ሽንኩርት፣ የነጭ ሽንኩርት ፓውደሩ ማለት ነው። በዚህ ላይ እናመጣና እየቀቀለውን እንዶሚ ወይም ኑድልስ ማለት ነው በዚህ በቁሌታችን ላይ በቁላላ ነው ላይ እናደርገዋለን ማለት ነው። በዛ ላይ እንዶሚ ውስጥ ያለውን ቅመም ከዘይቱ ውጪ ማለት ነው፣ ዘይቱን አናደርገውም። ምክንያቱም ያስገባነው ዘይት አለ። መጀመሪያ ሽንኩርቱንና ካሮቱን ቃሪያውን ያቁላለንበት ዘይት ስላለ አንደኛ ዘይቱን የሚያበዛብናል፣ ጣሙም ይሄን ያክል አይመችም።
ይሄንን ይመስላል። በዛ ላይ እናመጣና ባርቢካን አያችሁት? እሱን ትንሽ እናደርግበታለን። ይሄን ያክል እናደርጋለን። ከዛ ደግሞ ኦሪጋኖ ኦሪጋኖ በጣም ሽታውም ሆነ መዓዛው ጣዕሙ በጣም ነው አሪፍ ነው። ይሄን ያክል አድርገናል። ዋው ሽታው በጣም ይጣፍጣል። በጣም ይጥማል። አሪፍ ነው ሽታው ራሱ። በዛ ላይ ደግሞ ድብስ ሮማን ሳይበዛ ማለት ነው። ዋው ቆንጆ ነው። ሰርታችሁ ሞክሩት ጓደኞቼ። ለዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ፣ ቪዲዮን ከወደዳችሁት ላይክ ማድረጋችሁን አትርሱ።